የመከላከያን በሚመለከት በጀቱ ቢሰፋ ቢበዛ የሚለው ሐሳብ የምናወጣው ወጪ ከጂዲፒ አንጻር ሲታይ አነስተኛ ነው። ብዙ ሀገራት በቅርብ ርቀት ያሉ ሀገራት ከጂዲፒያቸው ከኛ የተሻለ ሀብት ይመድባሉ። ጥቂት የማይባሉ ሀገራት ደግሞ ለመከላከያ ሳይሆን የሀገር በጀት የያዝነውን ያክል በጀት ለመከላከያ ይመድባሉ። ዋናዎቹን አይደለም፣ በቅርብ ርቀት ያሉ ሀገራት ለኢትዮጵያ የተመደበው በጀት ያክል የሚመድቡ አሉ። እና በቂ ብር ነው የመደብነው ብዬ ልላቸው አልችልም ማለት ነው። ነገር ግን ለሎ ኢንፎርስመንት ኤጀንሲስ ድሮ ከነበረው ሪሶርስ በጣም ከፍ ያለ ተመድቦላቸዋል፣ ከፍ ያለ ሀብት ተመድቦላቸዋል። የኔ ተስፋ በኢትዮጵያና በመከላከያ ኃይል ላይ የኢትዮጵያ መከላከያ ሰራዊት F22 የታጠቀ የኢንፎርሜሽን ዋርፌር ከምድር ብቻ ሳይሆን ከሰማይ ማወቅ የሚችል በራዳር በጂፒኤስ የሚዋጋ አየር በአየር ከአየር ወደ ምድር የሚዋጋ ወይም Su-35 የታጠቀ ወይ ደግሞ ራፋኤል የታጠቀ የዘመኑን ቴክኖሎጂ የያዘ ሚሳኤሎች የታጠቀ ኒውክሌር ቦምብ ያለው ማንም ቢመጣ የሚመልስ ብዬ ልመጻደቅ አልችልም። ውስነት አለበት። ነገር ግን በእርግጠኝነት መናገር የምችለው አነገር አለ። የኢትዮጵያ ወታደር ያለው ልብ ማንም የለውም። ይሄን ስላየሁት በደንብ እናገራለሁ። በቀን 25 30 35 40 ኪሎ ሜትር በእግሩ እየተጓዘ በእግሩ ታውቃላችሁ፣ መቼም የኢትዮጵያ መከላከያ ሰራዊት አይከፈለውም። ጀግና ነው። ተራራን ይወጣል ይወርዳል፣ በዝናብ በፀሐይ ይጓዛል፣ ለሀገሩ ክብር ይሞታል። ለሀገሩ ክብር የሚሞት አስደማሚ ሴትና ወንድ ያሉት ሀገር ነው። ከማንም ጋር በሰላም ብንኖርም የኛ ዘመናዊ ትጥቅ ግን ልባችን ነው። ይሄ የማይታበል በተግባር የታየ ወደፊትም የሚታይ በታሪካችን የታየ ነገር ነው። አዲስ ነገር አይደለም። እና በትጥቅ አይደለም ውጊያ። በትጥቅ ቢሆንማ በሶስት ሳምንት እኮ ጁንታውን መበተን እኮ አይቻልም። እነሱም እንደሚሉት ትጥቁ እነሱ ጋር ነበር። እና መከላከያ ብዙ ሀብት የለውም፣ ብዙ ልብ አለው፣ ብዙ ህልም አለው፣ አገሩን ይወዳል። እሱን የሚያጠናክርበት ስራዎች የተሰሩ ነው። ደግሞ ህዝቡም እናንተን ጨምሮ መከላከያ ማለት ሀገር ማለት እንደሆነ ገብቶት በሞራል የሚደግፈው ህዝብ አላያችሁም? እንደ ሰሞኑን እኮ እንቅስቃሴ ሲያደርግ በሄደበት ሁሉ በየመንገዱ የሚቀልበው ህዝብ ነው ያለው። የህዝቡ ፍቅርና ሞራል ይጠብቀዋል። አሁንም በሞራል አሁንም በሰው ኃይል በትጥቅ በስንቅ በአመለካከት ልናጠናክረው ይገባል። ጥያቄ የለውም። ይሄ ማጠናከር አለብን። በርካታ ወጣቶች ኢትዮጵያን መታደግ የሚቻለው ጠንካራ ሰራዊት ስንገነባ መሆን አውቀው አዋጅ ሳይጠብቁ በከፍተኛ ቁጥር መቀላቀል አለባቸው። የኛ መከላከያ ደግነቱ ስራ ከሌለው ማረስም ስለሚችል ማረምም ስለሚችል ኪሳራ አይደለም። ይሄ ሁሉ እንደተጠበቀ ሆኖ አሁን የበጀትነው በጀት የምንፈልገውን ስራ ያሰራናል የሚል ተስፋ አለ። ከዛ በላይ ዲማንድ የሚያደርግ ከሆነ ደግሞ መልሰን ለእናንተ ለማቅረብ የሚያስችል እድል አለ። እኛ መንገድ የምንሰራው ኢትዮጵያ ካለች ነው። ሌላ ግንባታ የምንገነባው ኢትዮጵያ ካለች ነው። ኢትዮጵያ ከሌለች ቅድሚያ የሚሰጠው ለዚህ ጉዳይ ሊሆን ይችላል። አሁን ባለው ሁኔታ ግን ሰላም እና ልማት ማስቀደም ስላስፈለገ በዚህ አግባብ ቀርቧል። ከእናንተ ጋር የምስማማው በቂ ገንዘብ አይደለም፣ ግን ደግሞ ቀላል ገንዘብ አይደለም። ገንዘቡና ልቡ ሲደመሩ ኢትዮጵያን በደንብ መከላከል ይችላሉ የሚል እምነት ነው በእኛ በኩል ያለው።